ሰላም እንዴት ናችሁ? እንኳን ወደ ኤልሲ ሆም ዲኮር ቻናል በሰላም መጣችሁ። በዚህ ዩቲዩብ ቻናል ላይ የተለያዩ የቤት ጌጣጌጦችን በተወሰነ ገንዘብና ሰዓት እንዴት መስራት እንደምንችል እናያለን። ወደ ቻናሌ የመጣችሁ ስራዬን ስለምታዩልኝ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ያደረጋችሁ ስለምታበረታቱኝ በጣም አመሰግናለሁ። አዲስ ከሆናችሁም እንኳን ደህና መጣችሁ። ሰብስክራይብ አድርጉና የደወል ምልክቷን ተጫኗት። ሁልጊዜ ቪዲዮ በለቀኩ ቁጥር ቶሎ ማየት ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት የግድግዳ ጌጥ ነው። በጣም ቀላል ነው፣ ተወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሄዳለን። አብራችሁኝ ቆዩ። የሚያስፈልጉ ነገሮች መስታወት፣ ትሪ፣ ማንኪያና ማጣበቂያ ነው። መስታወት ካልፈለጋችሁ አለመጠቀም ትችላላችሁ። በመጀመሪያ የማደርገው መስታወቱን አውጥቼ ከትሪው ጋር አጣብቀዋለሁ። እዚህ ላይ የተጠቀምኩት E6000 ማጣበቂያና ሀት ግሉ ገን ነው። የማንኪያዎችን ጫፎችን ብቻ ስለሆነ የምፈልጋቸው ቆርጣቸዋለሁ። ለኔ በቃኝ 6 የታሸገ ማንኪያ ነው። አንዱ ሽግ የሚይዘው 24 ፍሬ ነው። እናንተም እንደ ትሪያችሁ መጠን ይወስነዋል። ማንኪያዎችን እንዲህ እንደምታዩት ያጣበቅኳቸው ነው። ወደ መስታወቱ የተወሰነ ገብቻለሁ። ይሄም ያደረኩበት ምክንያት የማንኪያዎች የዳራቸው ቅርጽ አሪፍ ውበት ይሰጠዋል ብዬ ስላሰብኩ ነው። እናንተ የሙሉ መስታወቱ እንዲታይ ከፈለጋችሁ ከመስታወቱ ሳትደርሱ ዳር ላይ ማጣበቅ ትችላላችሁ። የአንደኛውን ዙር ጨርሼ ወደ ሁለተኛው ዙር ደርሻለሁ። ሁለተኛው ዙር ላይ ስገባ ከማንኪያዎችና ማንኪያዎች መሃል ላይ ያለው ክፍት ቦታ እዛ ላይ ሂጄ ነው ማጣብቀው።
አጣብቄ ጨርሻለሁ። መጨረሻ ላይ ያሉ ማንኪያዎች ሙሉ በሙሉ ከትሪው ጋር አልተያያዙም። ይህም ማለት የተወሰነ ጥንቃቄ ይፈልጋሉ ማለት ነው። ከወደቀ ወይም ከተጋጨ ቶሎ ሊሰበርብን ይችላል። የማንኪያዎችን ቀለም ካልወደዳችኋቸው እናንተ የምትፈልጉትን አይነት መቀባት ትችላላችሁ ወይም ስፕሬይ ፔንት ማድረግ ትችላላችሁ። እኔ እንዲሁ ትቸዋለሁ። ከግድግዳዬ ጋር ማጣብቅበት ኮማንድ ሚል ማጣበቂያ አለ። እሱን ከወልማርት ነው የገዛሁት። እንደዚህ አይነት ማግኘት የማትችሉ ከሆነ ማንኪያውን ከማጣበቃችሁ በፊት በቢስማር ነገር በስታችሁ በብረት ወይም በጠንካራ ገመድ ማንጠልጠል ትችላላችሁ። የዛሬው ስራዬ ይህን ይመስላል። ተወዱታላችሁ ብዬ ተስፋ አደርጋለሁ። ስሰራ ያልገባችሁ ነገር ካለ ወይም አስተያየት ጥያቄ ካላችሁ ኮሜንት ላይ ብጽፉልኝ ደስ ይለኛል። በሚቀጥለው ቪዲዮ እስክንገናኝ ሰላም ያቆየን። ቻው።